ይቺ ግጥም ትንሽና ብዙ ቦታ የምትመስለኝ ግጥም ናት። ለዚህ አዲስ አመት ለሁላችንም ስጦታ ባረጋት ብዬ ነው። በተለይ ለዚህ ለመሶብ ባንድ ማስታወሻ ቢሆን ደስ ይለኛል። ትንሽ ቦታ። በዚህ አመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ልካችንን መተያያ፣ አበሳውን መወያያ፣ ምስራችን መናገሪያ፣ ለእንቁጣጣሽ ማባቢያ። ትንሽ ቦታ መጠለያ፣ ትንሽ ቦታ መሰደጃ፣ ትንሽ ስፍራ መሰናጃ፣ ትንሽ ቦታ መመለሻ፣ ትንሽ ጊዜ ማማለጃ። ምን አለበት ለምን አልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ቦታ እንዋዋል በልባችን ልኩል። ላንጎላችን መላወሻ፣ ትላንትናን ማስታወሻ፣ ብንፈልግ ነገን መርሻ፣ ትንሽ ቦታ እንተውለት ምናልባት የምንልበት። ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ብንታሰር ይቅርማያ፣ ትንሽ እንተው ባዶ ቦታ። ጥግ ድረስ የለም ስፍራ፣ ጥግ ድረስ የለም ቦታ። በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ ለዘመን መለዋወጫ። ብንፈልግ ያንን መቅጫ፣ ልክ ለራስ መቀጫ፣ ለሁላችን መቀጣጫ። እንፈልግ አንዳች ፋታ፣ የጳጉሜ አይነት ትንሽ ቦታ። መልካም አዲስ ዓመት።